ዛሬ አዘርባጃን ባኩ ከተማ ላይ ነው የምንገኝ። ይሄም እናየው የአሳን ሰርቪስ የሚባል ነው። ሁሉም የመንግስት ተቋማት ከጀርባ አሉ እና ሁሉም የመንግስት ተቋማት ደግሞ እዚህ ሰርቪስ ውስጥ ዴስክ ላይ የሚሰሩ ሰራተኞች አሏቸው። ግን አጠቃላይ የፐብሊክ ሰርቪሱ ወይም ደግሞ የህዝብ አገልግሎት እየተሰጠ ያለው በዲጂታል ሲስተም ነው እና ህዝቡ እንደምናየው በጣም በአጭር ጊዜ ውስጥ ጉዳዩን ጨርሶ ይሄዳል። የትኛውም ሚኒስትሪ ላይ ጉዳይ ያለ ብሎ አይሄድም። አንድ ቦታ ላይ ይመጣል፣ አንድ ቦታ ላይ ይስተናገዳል። አዳዲስ ሰርቪሶችም ሲመጡ እዚህ ሰርቪስ ውስጥ ይገባሉ እና ይሄ በተለይ ለመልካም አስተዳደር ህዝቡ ለሚያነሳቸው ቅሬታዎች፣ በተለያየ ቦታ ላይ ደግሞ ብዙ ሰልፍ የሚታይባቸውን አገልግሎቶች በዲጂታል በመጠቀም ሁለተኛ ደግሞ ዲጂታል ላይ ደግሞ ሁሉም ተቋም እንዲገባ በማድረግና ያንን በማስተዳደር ሰርቪሱ ህጉ እየተቀየረ ሲሄድ ደግሞ እሱንም አውቶማቲካሊ በመቀየር እና ወደዚህ ደረጃ የደረሱበት ሲስተም ነው። እንግዲህ የአዘርባጃን የህዝብ አስተዳደር በጣም ጥሩ በመሆኑ በዓለም ደረጃ እንግዲህ እንዳየነው እና እንደገለጹልን 99.8 አካባቢ ነው የፐብሊክ ሳቲስፋክሽኑ በሰርቪስ በመንግስት አስተዳደር። ሁለተኛ ባለፈው 2023 ላይ ዱባይ ላይ በተካሄደው የአጠቃላይ የመንግስታት ስብሰባ ላይ አዘርባጃን ለፐብሊኩ ወይም ደግሞ ለአስተዳደሩ በተሰጠ በጣም ጥሩ ሰርቪስ ያው ተሸላሚ እንደሆኑ ነው ያየ ነው። ብዙ ሀገራት ተሞክሮ እየወሰዱ ነው። ብዙ ሀገራት አብረው ለመስራት እንትን እያሉ ነው። እኛም እስካሁን በነበረን ግንኙነት በነበረን ኮሚኒኬሽን ከሲቪል ሰርቪስ ኮሚሽን ጋር በነበራቸውም አጠቃላይ ስራና ግንኙነት እነሱም ኢትዮጵያ ውስጥ መጥተው አጠቃላይ አገልግሎት አሰጣጡን አይተዋል። እኛም እዚህ መጠን ደግሞ ከማየትም ባለፈ ዛሬ የሜሞራንደም ኦፍ አንደርስታንዲንግ ተፈራርመናል። ስለዚህ አብረን ለመስራት እነዚህን ሲስተሞች ቀስ በቀስ እያለማመድ እኛ ውስጥ ያለውንም የአገልግሎት አሰጣጥ ለማዘመን ትልቅ ስራ ለመስራት የሚያነሳሳ ነው እና ይሄ ከህንፃው ዲዛይን ጀምሮ አጠቃላይ እንግዲህ ብዙ ሺህ ህዝብ አለ እዚህ ውስጥ፣ ግን አንድም ሰው ያለ አይመስልም። እያንዳንዱ የዴስክ ኦፊሰር ለሚሰጠው ሰርቪስ በጣም ፈጥኖ ከሰጠ ያው ሪዋርድ አለው በእንትኑ መጨረሻ ላይ በወሩ መጨረሻ ላይ። በጣም ከዘገየና የማይሰራ ከሆነ ደግሞ ይቀየራል። እያንዳንዱ ሰው ደግሞ ከሚኒስትር መስሪያ ቤቶች የመጣ ነው። አሳን ሰርቪስ ላይ ሚኒስትር መስሪያ ቤቶች ደሞዝ ይከፍላሉ፣ ሰው ይመድባሉ፣ ሰርቪሳቸውን ወደዚህ ያስገባሉ። ግን ደግሞ ከአጠቃላይ እዚህ ከሚሰጡት ሰርቪስ በጣም ቶፕ የሚባሉ ሰራተኞች ደግሞ በስራቸው ልክ ደግሞ አሳን ሰርቪስ የራሱን ቦነስ ይከፍላቸዋል ማለት ነው። እና በጣም ጥሩ የሆነ አገልግሎት ነው ያየን። ሰው ሲመጣ ልጆቹን የሚያስቀምጥበት ሻይ ቡና የሚልበት እና ቶሎ ጉዳዩን ጨርሶ የሚሄድበትን ስርዓት ነው የዘረጉት። ይህንን ወደ ሀገራችን እንግዲህ ሀገራችንም የሲቪል ሰርቪስ ሪፎርም እየጀመርን ስለሆነ የዲጂታል ኢትዮጵያም ዲጂታላይዜሽን እየተጀመረ ስለሆነ እነሱም የጀመሩት ከትናንሽ ሰርቪሶች በተለይ ደግሞ እነዚህ ፒቲ ኮራፕሽን ወይም ደግሞ የአገልግሎት አሰጣጣቸው ላይ ሙስና የበዛባቸውን ሰርቪሶች ነው መጀመሪያ ያስቀደሙ። በእኛም በኩል ይሄ ጥናት ስላለ እነዚህን ወደዚህ በመቀየር ከነሱ ጋር አብረን በመስራት ትልቅ ለውጥ ለማምጣት ነው እንግዲህ የዛሬው ጉብኝት ዓላማ። እስካሁን ድረስ ባለው የሲቪል ሰርቪስ ሪፎርም ሁልጊዜ ያዝ ለቀቅ እየተደረገ የመጣ ነው። አሁን ግን መንግስት በብዙ ነገሮች ላይ ለውጥ እንዳመጣው ሁሉ በብዙ ኢኒሽቲቮች ላይ በስንዴ ልማት ብንወስድ፣ በአትክልትና ፍራፍሬ፣ በአረንጓዴ አሻራ እንዲሁም ደግሞ በሌማት ትሩፋት፣ ጽዱ ኢትዮጵያ አሁን የተጀመረው ጽዱ ጎዳና፣ ኑሮ ቤጤና ብዙ ኢኒሽቲቮች ሰክሰስፉል እየሄዱ ነው። የሲቪል ሰርቪስ ሪፎርምና የዲጂታል ኢትዮጵያንም ሪፎርሞች አቀናጅተን በጋራ ወደ ትልቅ ምዕራፍ የምናሸጋግራቸው ይሆናል። ስለዚህ ይሄ በጣም ቁርጠኝነት የሚጠይቅ ነው። ፖለቲካሊ ኦልሬዲ መንግስት ወስኗል። ስለዚህ የአገልግሎት አሰጣጣችንን ማዘመን የዜጎችን የመገልገል መብት ከመመለስን በተጨማሪ ያው አንድ ያደገ ማህበረሰብ፣ ያደገ አገር፣ ያደገ መንግስት ትልቁ የመጨረሻው ጉዳይ ዜጎቹን በጣም በፍጥነት እና በታማኝነት አገልግሎት መስጠት ነው። ስለዚህ ይሄ እንግዲህ ጀምረነዋል። የተጀመሩ 8 ሚኒስትር መስሪያ ቤቶች ላይ በፓይለት ደረጃ ተጀምሯል። ይህን ወደ ዲጂታል ማስገባትና
ሰርቪሳቸውን አሁን አሳን ላይ እንዳየነው አይነት ሞዴል በሞዴል ደረጃ ጀምረን ወደ ማሳደግ ወደ ክልሎች እና ወደ ሌላውም የሚያድግ ይሆናል እና ይሄንን እንደ አንድ ትልቅ ፕራዮሪቲ መንግስት ወስዶ እየሰራበት ስለሆነ ያው እንተገብረዋለን ብዬ ትልቅ ተስፋ አለኝ።